1905 ዓመተ ምህረት በእጅጉ አስገራሚ ታሪክ ነው። አስገራሚ ያልኩት በብዙ ምክንያት ነው ይላሉ ጸሐፊ። አንደኛው ኢትዮጵያ ውስጥ የታክሲ ስራ መቼ ተጀመረ ብለን ብንጠይቅ በ1920ዎቹ ነው የሚል መልስ እናገኛለን። በ1928 ዓመተ ምህረት አዲስ አበባ ውስጥ 8 ታክሲዎች ብቻ ነበሩ። ከነዚህ የ8 ታክሲዎች አንደኛው ባለቤት ስምዖን ተደፍርስ ይባላል። የያኔው ዘመናዊ ሰው መኪና ሲነዳ እንደ ብርቅና ታምር የሚታይ ነበረ። ከተለያዩ የታሪክ መዛግብት ያገኘሁትን የዚህን ጀግና ኢትዮጵያዊ ታሪክ ንኮምኩሞ ስምዖን ተደፍርስ አብርሃ ደቦጭና ሞገስ አስገዶም ግራዚያን ገይ የካቲት 12 ቀን 1929 ዓ.ም ቦምብ ሲወረውሩ የተባበራቸው ጀግና ነው። በታክሲው ይዟቸው መጭ ያለ ልበ ደፋር ሰው ነው። በኢትዮጵያ የታሪክ ዓለም ውስጥ ስለሱ ብዙ አልተባለለትም። ፕሮፌሰር ሪቻርድ ፓንክረስት ስለዚሁ ስምዖን ስለሚባለው አስገራሚ ኢትዮጵያዊ ሰፋ አድርገው ከጣፉ ሰዎች መካከል አንዱ ናቸው። ስምዖን ከአባቱ ከአቶ አደፍርስ አድጎ አይቼው እና ከእናቱ ከወይዘሮ ሙሉ ብርሃን መሸሻ በሐረርጌ ክፍለ ሀገር በሀብሮ አውራጃ በአንጫር ወረዳ ልዩ ስሙ ጉባላኮ በሚባለው ስፍራ በ1905 ዓ.ም ተወለደ። እድሜው ለትምህርት ሲደርስ በመጀመሪያ እዚያው ላኮ በሚገኘው የካቶሊካዊ ቤተ ክርስቲያን ደብር፣ ከዚያም ወደ አዲስ አበባ በሕፃንነቱ በመምጣት በልደታ ማርያም ካቴድራል እና በአሊያንስ ፍራንሲስ ትምህርቱን በሚገባ አጠናቀቀ። ከዚያም በታክሲ ነጂነት ወደ ግል ሥራ ተሰማርቶ ይኖር ነበረ። ፋሽስት ኢጣሊያም ከጥንት የተመኘቻትን ኢትዮጵያ በ 1928 ዓ.ም ተብረት ወረረች። አዲስ አበባንም በቁጥጥር ስር አድርጋ የግፍ አገዛዟን መዘርጋትና ማጠናከር ጀመረች። ስምዖን የእናት አገሩ መደፈርና በነጮች ስር የቅኝ ተገዥ መሆን የሆድ ውስጥ ቁስል ሆኖበት ያዝን ነበረ። ዘመዶቹና ወገኖቹ በየዱሩ ተበተኑ፣ ሌሎቹም ተሰደዱ። በተለይ ወንድሞቹ ደበበና አጎናፍር ተደፍርስ በመጀመሪያ ጅቡቲ ቀጥሎም ኬንያ ተሰደው የአርበኝነት ሥራቸውን ከውጭ አፋፋሙ። ስምዖን ወደ ስደት ውጣ ቢባልም መሰደድን አልመረጠም። ምርጫው አዲስ አበባ ውስጥ ተቀምጦ የውስጥ አርበኛ በመሆን ጠላቱን ፋታ ማሳጣትና ለአገሩ ነፃነት መዋጋት ነበር። ወንድሙ አጎናፍር ተደፍርስ ከጅቡቲ በተጨማሪ ሌላ መኪና ልኮለት በሁለት ሆቴል መኪናዎች የታክሲ ሥራውን ቀጠለ። በነገራችን ላይ በዚያን ወቅት በአጠቃላይ በአዲስ አበባ ውስጥ ወደ 8 የሚሆኑ ታክሲዎች ነበር። ማቆሚያቸው ጊዮርጊስ ሆኖ ከዚያ በመነሳት ወደ ነገሃር፣ ወደ ገፈርሳና ወደ ግቢ እንዲሁም ወደ ሌላ አቅጣጫ እየተጓዙ ይሰሩ ነበረ። በታክሲ ከአንድ እስከ 5 ጠገራ ብር ከፍሎ የተሳፈረ ሰው ኩራቱ ሌላ ነበር። ጠላት በማይጨው ጊዜያዊ ድል አግኝቶ አዲስ አበባ ሲገባ ስምዖን ገና ወጣት ነበር። ብቻውንም ይኖር ነበር። ጣሊያንንም በጣም ስለሚጠላ ለሀገሩም በጣም ተቆርቋሪና ታማኝ ኢትዮጵያዊ መሆኑን ስላወቁ አብርሃ ደቦጭና ሞገስ አስገዶም ባልንጀራቸው እንዲሆን ፈለጉት። ብዙም ከተቀራረቡ በኋላ የሆዳቸውን ምስጢር ገለጹለት። እሱም ሀሳባቸውን ሀሳቡ በማድረግ አብረውም ሶስቱም እቅድ ያወጡ ጀመር። በመጀመሪያ ለማንም ሳይናገሩ በመኪናው ሆነው ወደ ዝቋላ ሄዱ። እዚያም ለ15 ቀናት ያህል ተቀምጠው በግራዚያኒ ላይ ምን አይነት እርምጃ እንደሚወስዱና ከወሰዱም በኋላ ምን ማድረግ እንዳለባቸው ሲያወጡና ሲያወርዱ ከረሙ። በተለይም የቦምብ መጣል ልምምድ ሲያደርጉ ሰነበቱ። የቦምብ ቁልፍ አፈታትና አወራወርን ያጠኑት ዝቋላ ነበረ። ያስተማራቸውም የደጃዝማች ፍቅረ ማርያም ተለየስ ተፋሽ የነበረ ሰው ነው። ከ15 ቀናት በኋላ ሲመለስ መልኩ ተቋቁሮ ስላዩት ዘመዶቹ የት ነበርክ ብለው ጥያቄ ሳልግበት ሽርሽር ሄጄ ነበር አላቸው። ብዙም ሳይቆዩ የካቲት 12 ቀን 1929 ዓ ም ደረሰ። የአዲስ አበባ ህዝብ ቤተ መንግስት እንዲገኝ ታዘዘ። ግቢው ዙሪያውን መከየስ ተጠምዶበት ይጠበቅ ነበር። ግራዚያኒም ለድሆች ምጽዋት ሰጣለሁ ስላለ ብዙ ሰው ወደ ግቢው አመራ። አብርሃና ሞገስም መኪናህን ቤንዚን ሞልተህ ያው እንደተባባል ነው መኪናዋን አዙረ ፊት በር በደንብ ጠብቀን ብለው ስምዖንን ቀጠሩ።
نرسو أثر قوامي وشو سننبرو جدي جبو سموالي مكينوانا الزجاجتو بيرتبابا لجبت بوتا يتبقاتشو نبدأ ودام الساعة كرما قرابياني هزب سرسبو يدن الفن هربجي تحكيم سن يقرى يانقاسسا يخلو نمعنجة قرش روما لكان ليلة إن أبراهام بومبت ألوبت ترسون إننا ترسو غارين بروتين جنرال تاقصلو ياوروبلان أباريوش جنرال موتر خزيان بتفكر ورغشان تريسينات أمنجا ستاقص النرسو بفيت برب وكل شو لك ولوتو بتجدد شو يسمون مكينة وده فتشي تنستو هيد سمون النرسو نادرسو وده حديث أبابا تمنسا بكافي تفاضل إنكاني بسامنتو على نشبك قوما متو سمون إننا جريت سراتنيا ويازو ملكة أصابته إنديه إنديه عمي سويت كنت نبروي إيالو سراتنيا ويقول سم لأيون كله نجرات حكتو لكتو سراتنيا وارزيغو تقوما بذو يسمون قواردني تابدنو تاسروم تجدن يسمون تانا كندن فراتي لالكسي تابدن كرمو لياسين للي تامتو بجرو تابدي سابا ودي تلب سقاو خررجي تمنسا سمون يمجمري أو يتقاني قطعات الرسبت بوهلا بجدات كليس سفرات أجاب بنبرا وهمجي تحصروا مرمراو بجدنك قطلا بمجرد أغرون بمنج أفضاك الشم أخوة بمنج أليسك أي وردبين جاور دبتن سمون تعالى موكن تتشغل مستر علاوة قام أسر أو تشم كنفو منما جنو سلالة تشالتو نيازي أحادي تأميك أمين أسانيك أمين هذي كنم تمرت جدلو زبدو چون ساوقو سنك لما قبل سيهدو عند زبنيا سمون مموتن باسر عند ساعتم اسرا سوست ريسان دمك عطلنا يسمون مريسا كالنرسو غار ندمك عطل شمرو نجراتو يسمون مهت وزرو شوارك كرا دفرس يسير بيتون حاكيم ياوقو سلن ببر حاكيموم ورق سلن ميود عندو تيت ورق كسبتن لما نم ساورو يسمون مريسا سقو تالو علاكو ورق ستو ريساون بدبك وستو بكترو في طاولوس كاتوليك هايك مكانة متعبر جنبوت عندكن أسرع بيطني هايك نعمة مرات كبرو سمون بدر سبت سكعي ريساو يسو جلا عينوس من الدرب مالك كترو في سر ريشارد كان فرسوس أوفكار بهوة يعملوك هكو وجرو أسجل كالكس بحاضن بأنبا جلس أوتا فاديا يزيوة أتجغنا تاريخ مدت سكزاري كداخنو كرة የአብርሃም እና የሞገስም ሲነሳ የሱ ለምን ተነጥሎ ቀረ? መቃብሮስ ምንም አይነት ምልክት ሳይደረግበት ከዛሬ ሳር ብቻ ለብቶ የቀረው ለምንድን ነው? የሚሉ ጥያቄዎች አባቢያንን ሳሳስበው አይቀሩም በማለት በ1977 ዓ.ም ተመረ። ተጠይቆ ነበር። መልሱ ግን እስካሁን አልተመለሰም። ድርድር ለኔ ባይመቻል እንግዲህ የወጣቱን አርበኛ የሰሞኑን ንብረት አሊያኖችና ባንዳዎች ተከፋፈሉ። አሊያኖች ባንክ የነበረውን ገንዘብ ሲወስዱ ባንዳው ደግሞ ወንድሙ ከጅቡቲ ሊቆለት ተራበት የነበረውንና የራሱንም ሁለት ኦፕሬታቾች ተከፋፈሉ። በተለይም የርግቱ ወልፍኝ አስፈልጋይ የነበሩ ሰው ትጥርብ ጊዜ የሰሞኑን መኪና ይነዱ እንደነበርና የወጣቱ አርበኛ ስምም እንዳይነሳ ይተለከሉ እንደነበር ብዙ ሰዎች ይናገራሉ። ማለት እቱ ከ40 ዓመታት በፊት ተናግረው ነበር። በኢትዮጵያ የአርበኞች ትግል ፋሽስት ጣሊያ ኢትዮጵያን ለቃስ ወጣ ኢትዮጵያ የተዋደቀ ቅለትም የተዋደቀችለትን ነጻነቷን አስከበረች። አርበኞች ልጆቿም በየምሽጋቸው ወጡ። የወደቁላትንም ጀግኖች ልጆቿም ጀብዱም ለማውራት በቁ። ሆኖም ብዙ ባንዳዎች የነበሩ አስከፊና አጸያፊ የሆነው ለማውራት ስራቸውን ለመደበቅና ለመሸፈን እንዲያውም ራሳቸውን አርበኞች አስመስለው ለመቅረብ ያልተበቀሉት ድንጋይ ያላስወሩት የሐሰት የጀብድ ወሬ የለም። እነዚህ የወገን ካህዲዎች በግል ጥቅም የሰከሩ ስለነበሩ የዘረፉት እንዳይታወቅባቸው እንደ ስምዖን አለፍርስን ሀቀኛ አርበኛ የትግል ህይወት ተሸሽጎና ተቀብሮ እንዲኖር አድርጎ ነበር። በጣም የሚያሳዝነው ደግሞ ኢትዮጵያ በጀግኖች ልጆቿ ትግል እንደገና መቀመጧን አስከብራ መኖር ስትጀምር እነዚያ የትናንት ባንዳዎች አርበኞች ተብለው የስምዖንን ካርቶች ወርሰው ሲነዱ መታየታቸው ነበር። ምን ጊዜም ቢሆን እውነት ተደብቃ አትቀርም። ወጣቱ ታጋይ ስምዖን አለፍርስ በተገደለበት ጊዜ ገና የ24 ዓመት ጎልማሳ ነበር። አላገባም ነበር። ስለዚህ ለእናት አገሩ ያለባትን ታላቅ ውለታ ማን ይገርለት? ልጆች የሉትም። ዘመዶቹ ታግለው ደክመው የማይሆኑላቸው ሲሆን ተውት።
ልጅ ባይኖረውም ዘመድም አጥም ቢያንሰው እናት ሀገሩ አልደሳቸው አትረሳውም። አሁንም ቢሆን ወደፊት ሀገራችን ኢትዮጵያ ተከብራና ታፍራ የምትኖረው እንደ ሰሞን አደፍርስ አይነት ባሉ ሀቅኛ ዜጎቿ እንጂ ባስመሳዮች አለመሆኑ የተረጋገጠ ነው በማለት የወጣቱ ታክሲ ነጂ አርበኛ ቤተሰቦች ተናግረዋል። የጽንፍ ምንጮች አንደኛ አዲስ ዘመን ጋዜጣ፣ ሁለተኛ ድርሳ ኢሳ ሰጠን ስላስበታነት ድረስ ሰሞን አደፍርስ ከሳ 905 በሚል ርዕስ ማለትም በኦሮሚካ ወይም በኦሮምኛ ቋንቋ አስፈረውታል። ሶስተኛ በኢትዮጵያ ሬዲዮ መጋቢት 5 ቀን 1978 ዓ.ም እንዲሁም በኢትዮጵያ ቴሌቪዥን መጋቢት ወር 1978 ዓ.ም የታላቅ እህቱ የወይዘሮ አሰገደች አደፍርስን ቃለ መጠይቅ ዘገባ ይዞ ተሰራጨ ነው። አራተኛ አዲስ ትሪቡን ፌብሩዋሪ 27 in February 27, 2004, who was the third man? The middle is Professor Richard Pankhurst, the same one of the first Mina, so to put it to the next, after the number, below, and campaign, the construction of the attempted assassination of Rodolfo Graziani, Institute of Egyptian Studies, relating numbers 55 to 40, 2003, 2004. እስከም ላይ በአዲስ አበባ ዩኒቨርሲቲ በኢትዮጵያ ጥናት ምርምር ኢንስቲትዩት ሁለቱም ላይ ስለ ስምዖን አደፍርስ ጥናታዊ ጽሑፍ አቅርቧል። ቀያን ካምፕቤል ስድስተኛ ምንጭ፣ ቀያን ካምፕቤል ዘ ፕሎት ቱ ኪል ግራዚያኒ ዘ አቴምፕትድ አሳሲኔሽን ኦፍ ሙሶሊኒ ስክሪፕት ቫይሰሮ አዲስ አበባ ዩኒቨርሲቲ ፕሬስ 2010። ሌሎችም ደግሞ በአያን ካምፕቤል የተጻፉ የታሪክ ማስረጃዎች ጠቅሰዋል።